የአዋጁ ጊዜ ምልክት ፍለጋና ሌሎች ሐሳቦች ጻፊ ኤፍሬም ስዩም ዝግጅቱን ማቀርብላችሁ ደግሞ እኔ ፋሲል ተፈሪ ነኝ። ፈጣሪ እርቦት እግዚአብሔር በመንገድ ላይ ፈጣሪን ሲመላለስ ከሩቅ አስተዋልኩት። ከስቶ ነበር፣ ፊቱ ገርጥቷል። ቁመተ ዘላለም ጸጉሩ እንደ ጥጥ ስስና ነጭ ነበር። አንጀቱ ተጣብቋል። ባህር መሳይ ውሃ ቀለም አይኑ ነዶ ያለቀ ከሰል መስሏል። ረጅም መንገድ ተጉዞ ነበር፣ የፈለገውን ግን አላገኘም። በእጁና በቃሉ በፈጠራት ምድር ላይ እንደ ምጻተኛ ነበረ። በምድር ላይ በሚመለከተው ሁሉ አዘንተኛ ይመስላል። በሰዎች መሃል ሲመላለስ ሰዎችን ይወቃቸው እንጂ ሰዎች እሱን ልብ አላሉትም ነበር። ከኋላው ተከተልኩት። ከኋላው እጅግ በጣም ርቄ ከኋላው እየተከተልኩት የማስተዋለው የሰውን ልጅ አልነበረም፣ ፈጣሪን ነበር። የሰው ልጆች ሁሉ ፈጣሪ፣ የክርስቲያንና የሙስሊሙን፣ የሴቶችና የወንዶችን፣ የካዲያና የአማኞች፣ የነጭና የጥቁሮቹን፣ የእነዚህና የዚያን ዓለም እሱ ነበረ። ከኋላው እየተከተልኩ በገባበት እየገባው የተጓዘባቸው ቦታዎችና ስፍራዎችን ልብ እያልኩ ጸጉሩ የነጣውን፣ ፊቱ የገረጣውን፣ ዓይኑ ጨረርምባ የሚረጨውን ከኋላው ሁኜ ስለምን ፊቱ ገረጣ? ስለምን እስከ ዓይኑ የጨረርምባዎች ወድቃሉ? እንዴት ሲደከመው መሰለ እያልኩ ተከተልኩት። ከኋላው ነበርኩ። ወደ ቤተ መቅደስ ገባ። ካህኑ ፊቱን ወደ ሕዝቡ መልሶ ቆሞ ነበር፣ ሕዝቡን እየባረከ። እግዚአብሔር በሕዝቡና በካህኑ ፊት ቆመ። ከዓይኑ ጥጌ ወርድ የነበረው ጨረራማ እንባ ቤተ መቅደሱን ከደነው። እሳት መሳይ በሆነ በእግዚአብሔር እንባ መካከል ቆመው የነበሩ ካህናትና ምእመናን በእንባው መሃል መቆማቸውን ልብ አላሉ። ፊቱን አዝሮ ከመቅደሱ ወጣ። ማለዳ ፀሐይ ልትወጣ ስትል የምትመስለውን ይመስል የነበረ ደረቱ ከቀደመው ይልቅ ገረጣ። ራብ ያሸነፈው ሰው መሰለ። ደም ግባቱ በፊቱ አልነበረም። እናቱ የሞተችበት ልጅን የሚመስል ሐዘን በፊቱ ላይ ነበረ። መንገዱን ቀጠለ። ቀድሞ ከወጣበት ቤተ መቅደስ አለፍ ብሎ ከሚገኝ መስጊድ ዘለቀ። ሰላቱን በሚያሰግደው ኢማምና በጀማው መካከል ፈጣሪ ቆመ። ጥቂት ቆይቶ ተመልሶ ወጣ። በመቅደሱ እንደነበረው በዚያም ገዝተው እንደዚያው ነበር። ፍጹም ሐዘንተኛ። ከቀደመው ይልቅ አሁንም ሐዘን በፊቱ ላይ ነበር። ከኋላው መከተሌን ቀጠልኩ። ርቄ ከኋላው ከተወሰነ የደከመ ጉዞ በኋላ ወደ አንድ ሰፊ ምኩራብ ዘለቀ። የኢየሱሳውያን ጉባኤ በዛ ነበር። ከመሐከላቸው ቆመ። እዛው በቆመበት የሚያስደነግጥ ሁኔታ ሆነ። ማለቂያ የለሽ ቆመ ነው ዛለ። እግሩ ተብረከረከ። ወዲያው በጉልበቱ ታጥፎ በምኩራብ ላይ ተንበረከከ። ሁኔታው በጦር ሜዳ ስም የለሽ በሆነ ወታደር ጉልበቱን በጦር ተመቶ የወደቀን ስመጥር ጀግናን ይመስላል። ከወደቀበት ፈጥኖ ተነስቶ ወደ መውጫው አመራ። አረማመዱን ከርቀት አስተዋልኩት። ዘላለም የለሽ እግሩ ያነክስ ነበር። አሁን ከዚያ ሲወጣ ያነክስ ነበር። ከዓይኖቹ ይረጩ የነበሩት የሐዘን ጥረሮች እንደ ወንዝ ነበሩ። እያነከሰ ወደ ቤተ መንግሥት አመራ። እየተንፏቀቀ ርዕሰ ብሔሩ መኖሪያ ወጣ። ከአንደበቱም ቃል ይሰማም ነበር፣ በዚህ ሁሉ ነገር ባዶ ነው በማለት እያቃሰት አዘገመ። በመንፏቀቁ የተጎዳ ጉልበቱ የቀለጠ ብዙ ሰዓት የጠገበ የተፈተነ ወርቅን ይመስል ነበር። ተከተልኩት። ከጥቂት የደከመ እርምጃ በኋላ ጎዳና የደከማቸው መንገደኞች ሁሉ ሊመርጡት ከሚችሉት ረጅም ዋርካ ስር ከሚገኝ አለት ላይ አረፍ አለ። እዚያ አለት ስር የመቅደስ ደረት፣ የመስጊድ አንጀት፣ በር የሚዘጋባቸው ቤት የለሽ ሕፃናት፣ ወንዶችና ሴቶች ቀንቀን ያለራፊ ጨርቅ የሚተኙበትና የሚጠለሉበት ስፍራ ነው። እሱንም የቤተ መንግሥቱን ሕግ እናስከብራለን የሚሉ ጭፍራዎች ካላሳደዷቸው ነው። በዚያ ፈጣሪ ተቀመጠ። እውነትም ገጹ እህል ከቀመሰ ዘመናት ያለፉትን ጎልማሳ መስሏል።
ስለምን መስሏል ሆኗል እንጂ ርቄ ከኋላው ከተለው የነበርኩ በውስጤ ጥያቄ እየተመላለሰ ወደ ተቀመጠበት ተጠገው ፈጣሪ እንዴት ሊራብ ይችላል ሲርበው ምን ሊመገብ ይችላል ሰማይና ምድርን በጣቱ የፈጠረ እሱ እንዴት ሊራብ ይችላል በባህርና በምድር ያሉትን ፍጥረታትን የሰራ እሱ ምን ሊመገብ ይችላል ራብተኛ መስሎ በህዝቡና በአምልኮ ስፍራዎቻቸው የተመላለሰ ለእሱ ምን አይነት ምግብ ሊሰራ ይችላል ከዋርከው ስር ካለቱ ላይ የተቀመጠ ፈጣሪ ምን ቢርበው ይሆን ደረቱ የገረጣ ፊቱ የጠወለገ አንጀቱ የታጠፈ አይኑ የሰረጎደ መስሎ የሚታየው ይህንን በልቤ እየጠየቅኩ ርቄ ከጎኑ ተቀመጥኩ አይኖቹን ወደ እኔ መለሰ እኔ በውስጥ የጠፋሁ በውጭም አልነበርኩም ገብቶ ካዘነባቸው ስፍራዎች በአንዱ ነበርኩና ከአይኑ ጥግ ወርዶ በጨረርፍም ከሞላው ስፍራ ከአንደበቱ ቃል ወጣ ስለምን ትከተለኛለህ አለኝ ለምድሪቱ እንግዳ ስለመሰልከኝ አልኩ በፍራት በቸርነቱ በተለገሰችኝ ድፍረት አሁን እንግዳ ነኝ ማረፊያ ያጣው ረሃብተኛ ቁራሽ ቀምሰ ያጣው ምጽዋተኛ ነኝ በፈጠርኩት ምድር ላይ እንግዳ ነኝ እንዲህ አይነት ሕይወትና መሬት በእጅ አልተፈጠረም በአንደበቴም አልጸናም ሁሉንም ዙሬ ጎበኘው ዓለምን ሁሉ ቃኘው ይህ ዓለም በእናንተ እንጂ በእኔ የተፈጠረ አይደለም እኔ የሚያስፈልጋችሁን ሁሉ ፈጠርኩ እናንተ ግን የማያስፈልጋችሁን ሁሉ መረጣችሁ የመረጣችሁት እኔ የሠራሁት አይደለም እናንተ የፈጠራችሁት እንጂ እናንተ በፈጠራችሁት ግን እኔ ራብተኛ ሆንኩ በድጋሜ ጠየቅኩ ልቤ በውስጥ እየደነገጠ አይኑን እየሸሸው አንተ የሚታይና የማይታየውን ዓለም የፈጠርክ ነህ ሁሉ በእጅህ ሁሉ በደጅ ነው ምግብን የፈጠርክ አንተ እንደምን ልትራብ ትችላለህ መልሼ ጠየቅኩ ፈጥኖ መለሰልኝ ጆሮዎች እንጂ አይኖች ከፊቱ ሸሽተው ነበር ራባለሁ እንጂ አለኝ የተሸሸገውን ለልጁ የሚገልጥ አባት ይመስል ወንዝ መሰል ድምፅ አሁን እራባለሁ እንጂ እንዴት አልራብ እጠማለሁ እንጂ እንዴት አልጠማ ፈጣሪ መራቡን ከፈጣሪ አንደበት በመስማት እየደነገጥኩ እና እየተደነቅኩ ደግም የጠየቅኩት ኧረ ለመሆኑ መራቡን እስተራብ መጠማቱንም ተጠማ ግን ለአንተ የሚሆነው የትኛው ምግብ ነው ሲርብስ ምን ትመገባለህ ሲጠማህስ እንደምን ያለ ውሃ ትጠጣለህ መለሰ ቤተ መቅደስ ገባው ቤተ መስጊድ ቆየው በመኩራብ ተገኘው በነገስታት መዲና ቆምኩ በሄድኩበት ሁሉ እኔ ልመገበው የምሻው በዚያ አልነበረም ቁራሽ ለኔ የሚሆን አጣው ሁሉም የራሱን እህል ሲጥድ እኔ ግን በረሃብ ምክንያት ገረጣው አሁን እበላለሁ ልበላ የምሻው እህልም ፍቅር ነው እሱንም ግን በዓለም ሁሉ ፈልጌ አጣሁት ይልቁንም ስሜ በሚጠራበት ስፍራ ርቦኛል ስለራበኝም ገረጣው እናንተ ለእኔ ልትጋግሩት የምትችሉት ትንሹን ምግብ አጣው ፍቅርን አዎ ፍቅርን እበላለሁ ፍቅርን እጠጣለሁ እሱን ግን አጣሁት ከላይ እስከ ታች ከትንሽ እስከ ትልቅ ከምሁር እስከ ሰነፍ ከጎዳና እስከ ምኩራብ ፍቅርን ፈለግኩ በሄድኩበት ሁሉ ጥቂት እንኳን አልነበረም ስለዚህም ገረጣሁ እናንተ እዚህ ፍቅርን የሌለና ፈጠራ ተራ ነገር ነው ስትሉ እኔ ምን ያህል ልራብ እንደምችል አስተውልሃል አሁን እናንተ እርስ በርስ ስትባሉና ስትናቆሩ እኔ ራባለሁ እጠማለሁም አለኝ ከዚህ በኋላ ብዙም አልተነጋገርንም ጥቂት ቆይቶ ከተቀመጠበት ተነሳ ለመጨረሻ ጊዜም እንዲህ ተናገረኝ ጠየቀኝም አሁን ጥቂት የቀረ ቁራሽ በመሃላችሁ አለኝ እሱን ከለገሳችሁኝ ራቤን ታስታግሳላችሁ ዝም ተባባን እኔ አቅርቅሬ እሱ ደግሞ ወጭ ቁራቱን እያስተዋለ ስለ ቀረው ጥቂት ቁራሽ ለመጨረሻ ጊዜ ጠየቅኩት የቀረው ያ ቁራሽ ተስፋ የምትመገበው እሱ ምን ይሆን ጠየቁት
ዘርፈ ብዙ ረጅም ወንዝ መሳይ ቀሚሱን እየሰበሰበ የቀረኝ ጥቂት ቁራሽ ተስፋ መመለሳችሁ ነው መጸጸታችሁ በማይሆን የቃላት ስንጠቃ እርስ በርሳችሁ እየተበላላችሁ ግራና ቀኝ ተከፋፍላችሁ ሃይማኖት ወክናችሁ ክርስቲያን ሙስሊም ጴንጤና ካቶሊክ እየተባባላችሁ በመከፋፈላችሁ ምክንያት ፍቅርን እየረገጣችሁ ራቤን ከምታብሱ ተመለሱ እና ተጸጸቱ። ያኔ እኔ እበላለሁ፣ ያኔ እኔ እጠጣለሁ፣ በበላሁት እጠግባለሁ፣ በጠጣሁት እመረካለሁ። የቀረኝ ቁራሽ በመሃከላችሁ ያለው ተስፋ መጸጸታችሁ ነው። ተጸጽታችሁ በእውነት አዝናችሁ ስለ ይቅርታ የምታፈሱትን እንባ እሱን እጠጣለሁ፣ እሱን እመገባለሁ። ያኔ እኔ በመንበሬ ሆኜ ቁልቁል በፈገግታ እመለከታችኋለሁ። ያጠፋችሁት ያወደማችሁት ፍቅርን የምታለመልሙበት ፈሳሽ እንባችሁ ነውና እንግዲህ ካሁን በኋላ እስክታለቅሱ እስክታዝኑና እስክትጸጸቱ ድረስ እንደራበኝ ይኖራለሁ። እኔ ልመገበው የምሸውና የምመርጠው ምግቤ ፍቅር ነውና። ነገር ግን በተራቆታችሁ በተባላችሁ በተዋጋችሁ በተከፋፈላችሁና በተጣላችሁ ቁጥር ራቤ ይጸናል። ህልም ከሚመስል ዓለም ነቀው ጅምብርዬ ዘቀዘቀሽ ነበር። ፊት ለፊቴ ሁለት ፍቅረኛሞች እጭቃጭቃሉ። ሁለት ወታደሮች ተቀምጨበት ወደ ነበረው ዋርካ ስር ተጠጉ። ተጠልለው የነበሩ ቤት የለሽ ሕፃናት መጡ መጡ እያሉ ሮጡ። የቤተ መቅደስ ደጆች ተዘግተው ነበር፣ መስጊዶችና ምኩራቦች እንደዛው። በልቤም ብዙ ለዓለም የማልመልሰው ሐሳብ ፈሰሰም። ፈጣሪ ሊበለው የሚሸው እህል በዚህ ዓለም የለም። ረሃቡም ይቀጥላል፣ ፍቅርን ረግጠናልና። አጠገቤ የነበረው ርቄ የከተለ የነበረው ከጎኑ ተቀምጬ የነበረው እሱ በዚህ አልነበረም። ለብቻዬ መንገዴን ቀጠልኩ። በቅርብ ርቀት ከተለው የነበረው መጠን አልባ በሆነ መጠን ርቄው፣ በጣም ርቄው።